ebizu ayi mechanyim gin leta tu kama masapla kura chene tekela roje netika demo zare kaltes alelish bezi be kanseru tu mochalish lela yetenyom mezdar anne kashim kal ligwalish lisa lelish yisrawit geta egzame kezi beshta on bezi sat yifogusishan le bezu gize sekay yetechal kezi bora sekay beka yilishal Tadelech. Anjinesh? Anjinesh? Throw which is there. Tadelech, which is. Bevisi Matishan? Animal Matto. Ganadisnish? Ganadisnish? Ah, Disney. Ayala Tagalish? Huh? Ayala. Ayala Batino. And Batishino? Ah. Legitakan out to hand it. Hallelujah! Let's hear your much, Alex Jaber. Is the amen? And then, Ellie. A bit. Idelinyane. Oh. Idelinyane, Nacho. Oh, not Idelinyane, no. Nacho. Oh. Nacho. Nacho. And I can't be a child. Hey, is that a machine? Is that a machine? የዛሬ ምሽት እስቲ አሜን ያውላችሁ ይሄ ዛሬ እሁድ የሚባለው ምሽት እሁድ የሚባለው ምሽት ዛሬ ብቻ ልጸልያለሁ ዛሬ ካልተፈወስክ ሌላ ጊዜ አትፈወስም ምን ማለት ነው ዛሬ ተፈወሳለህ ነው Amen. Zare? Then what is Zibet Methodist and Lil Kalta for Wask? The Four Sale Malatin Aunin. That's fine, that quarter. The Four Sale. Amen. Ketanameto. Kalaba. በትንሹ ጀምሮ በኃይል የመጣ ያለው ወደ ስጋትና ወደ ሞት የሚወስድ መነሻው ጫፍ ሆኖ ትንሽ ሆኖ ግን በእድሜ ላይ የመጣ ያለው ትልቁን በስታ ያየውና ዛሬ ላይ ገና አንተ መነሻው ሲጀምር እንደ እጢ ጀምሮ ወደ ካንሰር ገብቶ ወደ ሞት የሚወስድ ስራ ያየው እናት ነው እናት ነው አንተ ብር አለ ሀብት አለ ግን ነገሪ በብር እንደማይመለስ አውቀሃል አዎ እሱ ብር ያለ ሰው ነው ነጋዴ ነው በየተኛው ምስ ማን ብር የሚባል ብር አይፈጉሰው ትልቁ ነገር በኢትዮጵያ ብቻ አይደለም የትም ሀገር ብዞር ማን ነው ማይቢ ከውጭ ሀገር ኤርትራ ብቻ ነው እንጂ ብር ስላለው ማን ነው አይፈጉስም በብር ትላንትና ማን ነው ባሎ በስራ በንግድ በጣም ቢዚ ሆነ ማን ነው ልክ አንተ ቢዚ እድሜ ማን ነው ብዙ ልጆች ማድረስ የሚገባ ሰው ነህ ለቤትና ለህይወት እንኳን አንተ ቦታ ሳሰጥ ማን ነው ብርቱና ጠንካራ የሆንክ አንተ ነጋዴ ነህ ነገር ሁሉ እንዳጋጣሚ ሆነ ማን ነው አሁን በዚህ ሰዓት ሲንግል አንድ ልጅ ነው ያለክ አዎ አንድ ልጅ አዎ አንድ ልጅ እሺ እንዴ በል እኔ ማርቆስ በልስ ማርቆስ ለኛው ማን ስሙ ማርቆስ ጉባኤ ኢየሱስ አይልም ኢየሱስ አሁን ሰዓቱ ማታ ነው እየመሸ ነው ብዙዎቻችሁ አያሉ አንዳንዱ እየወጣ ነው አንዳንዱ ሰዓቱ ያየ ነው ግን በኔ ላንጉጅ ማነው እስከ መጨረሻ ፉሽካ ድረስ ክብሩ አለ አሜን 90 ደቂቃ ሊያልቅ ይችላል የተባከነ ጊዜ 4 ደቂቃ ሊሆን ይችላል ሶስት ደቂቃ አልቆ 58 ሰከንድ ሊያልቅ ይችላል በሁለት ሰከንድ ውስጥ ሰላም ይመለሳል አሜን ፈውስ ይመለሳል አሜን ክብር ይመለሳል አሜን አይዞሽ አሜን አትለ
ይሄም ብቻ አይደለም እግዚአብሔር እንዲህ አለ በመድር ላይ ማን ነው የሚገርም ነው የሚባል እዚህ ጋር አንድ ልጅ ቆሞ አያውና ማን ነው ስሚ በየስ ጠይቆ አሸናፊ ነኝ አለኝ አዎ አሸናፊ ነው ልጅ ነው አይደለም ካላክ ነብይ አድርግ ያለው አለኝ Yes, Gavana. Aizo. Ene betepia medir betele mano, bechebile, betele be cancer le, betele be mergem le. Andi kalaw talyo. Kazik enjemro ek ember kete be sabar. Kalem to gis sabar. Yitenyo besta yinnekel. በመታቁነ በመታቁ መንገድ በእናንተ ላይ ታውጃለሁ ብቻ ሁሉ ነቅ ይያለሁ አሜን የጌታ ክንድ ባይን ያገኛቸዋል አሜን አይዞ የእግዚአብሔር ሰው ተበረክስቲ ነይ አንቺ አይዞሽ አሜን ታለኝ ግፊትም በሽታ አለኝ ኩላሊት ያመኛል በአንድ ጎን ነው የሚተኛው ማውጡ ጋራ አልበላም ብዙ ይታመማለሁ ብዙ ጊዜ ሞታዋጅ ብዙ ጊዜ ካቦኝ ነበር ጌታዬ ሲያስመልጠኝ ነበር ከዚህ በፊት አሁንም ቢሆን 3 አመት ሊሆን ነው ከዘመት ተለይቻለሁ ከቤት መውጣት አልችልም በግፊት ምክንያት ሰው ግን ግፊት በሽታ ያለ የትም መሄድ ይችላል የኔ እሳት ስለሚለቅብኝ አልሄድም ዘመድ ለቅሶ አልሄድም ሳርቅ አልሄድም በቤት ነው ግን እንዲህ ሆኜ በቤቴ ወለል ላይ ሆኜ ህፃን ልጅ ኢጣ አውጣልኝ አልኩ አዋሳ ሲታገለግል ነበር እኔ ከቤት መውጣት ስለማልችል እጣ ሲያወጣ ለሶስት ሰው ሲያወጣ አንተ ደረስከኝ ይሄንን ቀን መቼ ነው የሚደርሰ መቼ ነው እሱ ጋር የሚሄደው ይያልኩ ብዙ ዘመን ቆይቻለሁ ዛሬ ግን እድል አገኘሁ በእግዚአብሔር ፊት ይያለቀስኩ ነው ወሬ ወገኖቼ የኔ ነገር ተናግሬ የማልጨርሰው ነው ዛሬም ጌታ ሆይ አትለፈኝ እኔ ረግጬ የሌሎችን ታምራት አይቼ አልሄድም ያንተን ታምራት አያለሁ እያልክ ሳሞኑም እያለቀስኩ ነው ወንድሜ ይኸው 3 ወር ነው ተሸሽጋለሁ ከአላባ ነው የመጣሁት ሐኪም ቤት ብሩክ ሆስፒታል ገባ በዛ መድኃኒት እጤ ነው ተብሎ መድኃኒት ሰጣ ሌላ ጋር የተቀበረ በሽታ ነበር ለእሱ ለወንድሜ በዛ እያለቀስኩ እያለሁ አንዴ እጤ የተባለ ነገር ልብ ሆና ሳምባው ታያዛ በቃ የልብ ኬዝ ልቡ በጣም አመመ በዛ እግዚአብሔር አታሳፍረኝ ሊሞት ቀረ ትንሽ ጊዜ ነበር ግን የሱን ጉዳይ እሱ ራሱ ይናገራል የኔን ግን እግዚአብሔር ሰምቶልኛል ባዶ አልወጣሁም ክብሩን አይቻለሁ ከዚህ በፊትም ክብሩን እያየሁ ነው የኖርኩት እኔ በጸሎት ነው የሚኖረው በሌላ በሐኪም በሽታ አይደለም በሽተኛ ነኝ ብዙ ያመኛል ግን ጌታዬ ነው በኔ ያገለገሉትን የጸለዩትን አላፈርኩም እኔም ሲሙን ጠርቼ አላፈርኩም ስንት ጊዜ ሊሞት
ሬሳይ ሊገነዝ ይጣብቃሉ ሲጣብቁ እሷ ሞታለች ሲሉ ኢየሱስ አትሞችም ይያለኝ በራሴ እናገራል ያ አምላክ አልሞትኩም ኖራለሁ እነት ነው አንድ ልጅ አለኝ ልጄንም ድራለሁ ለሌላ ሰው አደራ ሰጣለሁ ይያልኩ ስናገር አትሰጭም ይላኛል መንፈስ ቅዱስ በውስጤ አትሰጭም ራስሽ ትድራለሽ ብሎኛል ኦ ሁለት አመት ሊሆን ነው ትዳር ይዟል ልጄ አሁን እዚሁ አለ አሸናፊ ብሎ እሱ ራሱ ጠርቶኛል አሸናፊ አለ እግዚአብሔር የተባረከ ይሁን አሁንም ጌታ እንደምረዳኝ አምናለሁ ባለንም ባለቤቴንም እግዚአብሔር እንደምፈውስ አውቃለሁ እግዚአብሔር ወንድሜን እስራኤልን እግዚአብሔር ይባርከው እኔ እውነት ነው ወንድሜ እዚህ ነገር የሱ ተከራካሪ ነኝ እኔ አገልጋይ መነካት አልወድም እኔ ከዘሬ በላይ ከዘመዴ በላይ ከብር ከወርቅ በላይ አገልጋይና ኢየሱስን ነው ይዤ እየኖርኩ ያለሁት ሲሙን መነካት አልወድም ዛሬ ነው ባይኑ ያየሁት እኔ በስክሪን ብቻ ነው የሚያየው ወንድሜን እግዚአብሔር አብዝቶ ይባርክ ቤቱ ቤተሰቡ አገልግሎቱ ሁሉ በኢየሱስም ይባረክ ለዘላለም ይባረክ ቁስሌን ፈውሶኛል የጌታን ቃል ሲመን ሲጠራ ራሱ እኔ ነኝ ማን ነው ይያልኩ ነበር አንቺ ነሽ ወዝ አዎ ብያለሁ እውነት ነው እግዚአብሔር ለዘላለም ይተባረከ ይሁን ሃሌሉያ አሹናስት እኔ ሞቴን እየተጠባበኩ ነው ያለሁት በሽተኛ ነኝ ሶስት ወር ነው የተኛሁት ከመቼ ሞታለሁ እያልኩ እየተጠባበኩ እንጂ ይፈወሳለሁ ይድናለሁ የሚል ምንም ሀሳብ የለኝም እግዚአብሔር ዛሬ እንዲህ ጎትቶ ስንደራረግ ወደዚህ ወደዛ ስንል እግዚአብሔር እዚህ አምጥቶናል የት ነው የምናመልከው የት ነው ስንል እግዚአብሔር ለዚህ ያመጣንና በስልክ ከትናንት ወዲያ ጀምራ ነበር ስልክ ስትደውል የነበረው ከቴሌቪዥን በወሰድ ነው ስልክ በዛ ሰዓቱንም ሙሉ ቀን ነው ብሎ ሲነግሩን ጠዋት መጣን አሁን እንደውም እየደከመኝ ነው ይገርማል መቀመጥ እንኳን አልችልም ነበረ ዛሬ ይኸው አቅሜ ጠንክሮ ቁጭ ብዬ ውዬ አልበላሁኝም ትንሽ ዳቦ ነገር ምናምን ነው የበላ ነው አቅሜ ጠንክሮ አሁን ሰው ግርግር ምን ሲያበዛ እንሂድ ወይ ያልኳት ነበረ የእግዚአብሔር ጥሪ ደርሶ አሁን እንዴት ሰው ሁሉ ሳይወጣ እንዴት እንወጣለን አንድ ነገር ይመጣል እያልኩ ተስፋ ነበረኝ ውስጤ ላይ እግዚአብሔር ተስፋውን አለማለበና እግዚአብሔር ይኸው ቃል አመጣልኝ እግዚአብሔር ይባርክ እድሜ ይሰንብት አሜን እግዚአብሔር ይባርክ አሜን ጌታ ይባረክ አሜን አሹን እንግዲህ የራስህ ስራ ሰርተም ዝሮ አንተን ጌታ እንዴ ያለ ነው ታገለግለኛለህ አሜን ታገለግለኛለህ አሜን ታገለግለኛለህ አሜን ታገለግለኛለህ አሜን ለዛው ማነው ብዙዎች ባንተ ይፈወሳሉ አሜን በጣም ከባድ መልፋዎች ሁሉ ባንተ ይሻላል አሜን በርካታ አይዛቦች ትወርሳቸዋለህ አሜን እሺ ነበር በርካታ አይዛቦች በል በርካታ አህዛቦች አህዛቦች በኔጅ ይፈወሳሉ ነፃ ይወጣሉ ጌታን ይቀበላሉ ወንጌል ይሰበካል በጌታ በኢየሱስ ስም ባንተ ላይ ጸጋ ይሰጠ በኃይል አንተ ላይ ይውረድ ጌታ ከን ያገኘ ሰላማችሁ በጣም ይበዛ ይሁን አሁን የጌታ ከን ያገኘ በጌታ በኢየሱስ ስም ፈውስ ሁሉ ጸና ይሁን ነገሮቻችሁ ሁሉ አዲስ ሆኗል ከዛሬ ጀምሮ ለምስጋና ያብቃችሁ ተከናወኑ አሜን ለተመርኩስቲ በጌታ በኢየሱስ ስም ልዩ ጸጋ አይናችሁ ይከፈት ህይወታችሁ ሙሉ ይሁን ከዛሬ ጀምሮ አይናችሁ ሙሉ ይከፈት ልዩ ክብር ልዩ ህይወት ልዩ ሞገስ ልዩ ጸጋ ልዩ ኃይል ያገኛችሁ ከዛሬ ጀምሮ የጌታ ከን ባህል ያገኛችሁ